ሰላም የፎርቲኖ አካዳሚክስ ተከታታዮች እንዴት ናችሁ? ሁሉ አማን ነው? I hope that you are doing great and fine as usual of course. This is Fortino Academics. ኤርሚያስ አበበ ነኝ ከጂጂጋ ዩኒቨርሲቲ. Today's tutorial is going to be from the course Entrepreneurship. ዛሬ ማስተምራችሁ Entrepreneurship የሚባል ምርጥ ኮርስ ነው. ማስተምራችሁ ደግሞ it is from the module prepared by Ministry of Science and Higher Education of Ethiopia in order to be given for freshman undergraduate degree students of universities. So እንደማንኛውም ኮርስ ስንጀምር መጀመሪያ what do we expect from the course የሚለውን መጀመሪያ ማወቅ መቻል አለብን። ከዚህ ኮርስ ምንድነው መጠበቅ ያለብን? Do you expect me to teach you something related with chemicals, ስለ photosynthesis ምናምን በኢንተርፕሬነርሺፕ ላስተምራችሁ እችላለሁ? Okay, that is a basic question. So entrepreneurship ነው መማረው ብላችሁ ወደ ክላስ ስትመጡ ምን ልትማሩ ነው እየመጣችሁ ያላችሁት? It is the basic question. Okay, ስለዚህ ማንንም ሰው ኢንተርፕሬነርሺፕን ኤክስፕሌን ሊያደርግ ሲሞክር የተለያየ የራሱ ዴፊኒሽን ሊኖረው ይችላል። በተለያየ ሀገር ኢንተርፕሬነርሺፕን በተለያየ አንግል ዲፋይን ሊያደርጉት ይችላሉ። ስለዚህ ብዙ አይነት ዴፊኒሽኖች እና ብዙ አይነት ትርጉሞች እንደየአካባቢውና እንደግለሰቡ ሊሰጥ ይችላል። ሁሉንም ኮመን የሚያደርጋቸው ግን ኢንተርፕሬነርሺፕን ዲፋይን ሲያደርጉ መጀመሪያ ኢንተርፕሪኒየር ማለት ምን ማለት ነው የሚለው ላይ መስማማት መቻል አለብን። ስለዚህ ኢንተርፕሪኒየር ማለት ምን ማለት ነው የሚለውን ካወቅን ኢንተርፕሪኒየርሺፕ የሚባለው ኮርስ ደግሞ ስለምን ሊያስተምረን እንደሚችል ሂንቱ ይኖረናል ማለት ነው። ስለዚህ ኢንተርፕሪኒየር ማለት ምን ማለት ነው? አሁንም ቢሆን ኢንተርፕሪኒየርን ዲፋይን ስናደርግ በጣም የተለያዩ ዴፊኒሽኖች በተለያዩ ሀገሮች በተለያዩ ስኮላሮች ይሰጣሉ። ግን ኮመን የሚያደርጋቸውን ነገር እንፈልጋለን ማለት ነው። ዞሮ ዞሮ ኢንተርፕሪኒየር የሚለውን ወርድ ስትሰሙ the concept that must be coming into your mind is that entrepreneur is a person who observes a gap in a society and changes that gap into a business opportunity, then fills that business opportunity by employing his resources and opening the business, and after opening the business he assumes both the risks and the benefits related with that business ማለት ነው። ምን ለማለት ፈልጌ ነው? ኢንተርፕሪኒየር ሲባል ግለሰብ ነው ሶሳይቲው ላይ ወይም የሚኖርበት አካባቢ ላይ ጋፕ ያንን ጋፕ አይቶ ወደ ቢዝነስ የሚቀይርና ቢዝነስ ለመክፈት ደግሞ ሪሶርስ የራሱን ሪሶርሶች ኢንቨስት የሚያደርግ ሪስክ ወስዶ ኢንቨስት የሚያደርግ ነው። ስለዚህ ከዚህ ከሚከፍተው ቢዝነስ ጋር የሚመጣውን ሪስክም ሆነ ቤኔፊት አሲዩም የሚያደርግ ግለሰብ ኢንተርፕሪኒየር ይባላል ማለት ነው። ስለዚህ ኢንተርፕሪኒየርሺፕን ኮርስ ስትወስዱ ከዚህ ፕሮሰስ ጋር ተያይዞ የሚነሱ ፖይንቶችን የምናይበት ትምህርት ነው ማለት ነው። ለምሳሌ ይህ ኮርስ የአንደርግራጁዌት ፍሬሽማን ስቱደንትስ ይሰጣል ተብሎ የታሰበው ኮርስ 7 ቻፕተሮች አሉት። አንደኛው ቻፕተር ላይ ኢንተርፕሪነርሺፕ ማለት ምን ማለት ነው ከሱ ጋር የተያያዙ ብዙ ኮንሴፕቶችን አንስቶ ኢንተርፕሪነርሺፕን ኢንትሮዲዩስ ያደርጋቸዋል። ከዛ ሁለተኛ ላይ ስትመጡ ደግሞ እንዴት ነው ቢዝነስ ፕላን የሚደረገው፣ ቢዝነስን ፕላን ስናደርግ እንዴት ነው ቢዝነስ ፕላንን የምንጽፈው፣ ከዛ በኋላ ደግሞ how do we formulate business የሚለው ሌላ ቻፕተር ላይ ያያል። and then it looks at product development ወይ ሰርቪስ እና ፕሮዳክት ዴቨሎፕመንት እንዴት ነው የምናደርገው የሚለው ፕሮሰስ ያያል። ማርኬቲንግ ኢሹዎች የሚታይበት ቻፕተር አለው። ቢዝነስ ፋይናንሲንግ ጋር ተያይዞ የሚነሱ ነጥቦችንም የሚያነሳ ቻፕተር አለው። and finally how to manage the growth and the transition of such businesses የሚለውንም የሚያነሳ ዩኒት አለው ማለት። ስለዚህ እነዚህ ጠቅላላ ዩኒቶች የሚያሳዩዋችሁ ቢዝነስ ኦፖርቹኒቲን አይተን ያንን ቢዝነስ ኦፖርቹኒቲ ኢንቱ ቢዝነስ ቀይረን የምንሄድበትን እስከ ፕሮፊታቢሊቲ ድረስ የምንደርስበትን ፕሮሰስ ምን መካተት አለባቸው፣ ምን አይነት ሐሳቦች ልንማር ይገባል የሚሉት ነገሮች በሙሉ እዚህ ኮርስ ላይ አሉ ማለት ነው። ስለዚህ I hope that this course will be helpful for your future life is for sure. ስለዚህ ደስ የሚል ትምህርት ይሆናል። አብራችሁኝ እንድትቆዩ በትህትና እጠይቃለሁ።
Okay, so as a beginning, let us introduce you with some basic concepts of this course. So the first thing that we have to differentiate between it that what is the difference between entrepreneur and entrepreneurship, and also the difference between entrepreneurship and entrepreneurial. And also finally we will gonna see the concept of entrepreneurial process. እነዚህን አራት ወርዶች ተመሳሳይ ቢሆኑም መለያየት መቻል አለብን ይላል እዚህ ስላይድ ላይ ያለው። ይህ ማለት ምንድነው? ለምሳሌ አንድ ወርድ እንውሰድና እስቲ ኤዱኬሽንን እንውሰደውና ኢንተርፕሪኒየር ማለት ኤዱኬተር ነው ብለን ብንወስድ፣ ስለዚህ ሰው ነው አይደል? that is a person, so an entrepreneur is a person። ስለዚህ ኢንተርፕሪነርሺፕን ደግሞ ኤዱኬሽን ከሚለው ጋር እናመሳስለው። ኤዱኬሽን ማለት ትምህርት ነው። ስለዚህ ኢንተርፕሪነርሺፕ ማለት ኢንተርፕሪነሩ የሚያደርገው ነገር ማለት ነው። ሶ ኤዱኬተሩ ኤጁኬት የሚያደርገው ኤዱኬሽንን ነው ብለን ወስደናል አይደል? ስለዚህ ኢንተርፕሪነርሺፕ ኢዝ ዋት ዘ ኢንተርፕሪነር ዳዝ፣ ኢንተርፕሪነሩ የሚያደርገው ነገር ነው ማለት ነው። ኦኬ ኢንተርፕሪነራል ሲባል ደግሞ ከኤዱኬሽናል ትምህርታዊ ይሆናል። ኢንተርፕሪነራል ማለት ደግሞ ኢንተርፕሪነራዊ እንደማለት ነው። ስለዚህ ኢንተርፕሪነርሺፕ ኢንተርፕሪነሩ የሚያደርገው ነገር ከሆነ ኢንተርፕሪነራል ማለት ደግሞ ኢንተርፕሪነርሺፑ ኢንተርፕሪነሩ ኢንተርፕሪነርሺፕን እንዴት ነው አንደርቴክ የሚያደርግበት ሁኔታን ነው ኢንተርፕሪነራል ብለን የምንገልጸው ማለት ነው። ስለዚህ የኢንተርፕሪነራል ፕሮሰስ ማለት ደግሞ ሂደት ማለት ነው። ይህንን ኢንተርፕሪነርሺፕን አንደርቴክ የምናደርግበት ሂደት ደግሞ it is ኢንተርፕሪነራል ፕሮሰስ ብለን እንወስደዋለን ማለት ነው። ስለዚህ እነዚህ ወርድ በግልጽ አንደርስታንድ የማይሆኑላችሁ ከሆነ ልክ እኔ ክሬት እንዳደረግኩት የራሳችሁን ሌላ ኤግዛምፕል ወርድ ፈጥራችሁ መሄድ ነው። ኢንተርፕሪነር ላይክ ኤጁኬተር። ኦኬ ኤጁኬተሩ ምን ያደርጋል? ኤዱኬሽንን ያስተምራል። ስለዚህ ኢንተርፕሪነርሺፕ ይሆናል። ኦኬ የሚናገርበት መንገድ ኤዱኬሽንን የሚያስረዳበት መንገድ ምንድነው? ኤዱኬሽናል ነው። ኦኬ ኢንተርፕሪነርሺፕን የሚሄድበትስ መንገድ ምንድነው? ኢንተርፕሪነራል ነው። ኦኬ ፕሮሰሱ ዩኒቱን አስተምሮ ፈተና የሚወስድበት ፈተና ከዛ በኋላ ውጤት የሚነግርበት ምናምን ደግሞ ኤዱኬሽናል ፕሮሰስ ካልነው ኢንተርፕሪነርሺፕን አንደርቴክ የሚያደርግበት ፕሮሰስ ደግሞ we call it ኢንተርፕሪነራል ፕሮሰስ ብለን እንወስደዋለን ማለት ነው። so throughout the course እነዚህን ወርዶች ስንጠቀም you have to be remembering these differences ማለት ነው። so now let us see the definition ኢንተርፕሪነርሺፕ ማለት ምን ማለት ነው የሚለውን ከድሮ ጀምሮ እስካሁን ድረስ ያለውን እንዴት ነው ዲፋይን እየተደረገ ያለው የሚለውን ወደምናይበት ፓርት እንሄዳለን ማለት ነው። ሶ ትንሽ ግን ከመጀመራችን በፊት ሙሉ በጠቅላላው from the beginning up to the present ያለው ዴፊኒሽኖች ሰመራይ ሲደረጉ የሚጀምሩት ኢንተርፕሪነርን መጀመሪያ ያለው a person who is managing a commercial project አንድ የሚከፈልበትን ፕሮጀክት ማኔጅ የሚያደርግ ሰውን ኢንተርፕሪነር ከማለት ጀምሮ አሁን ላይ ደግሞ የግድ ኢኖቬት የሚያደርግ ወይም አዲስ ነገሮችን የሚፈጥርና የሚያስተዋውቅ with creativity criteria እስከገባበት ዘመን ላይ ደርሰናል ማለት ነው። ስለዚህ ኢንተርፕሪነር ድሮ ኮሜርሻል ፕሮጀክቶችን ማኔጅ የሚያደርግ ብቻ ነበር። አሁን ደግሞ ኢቭን ኢንተርፕሪነራል ወይም ኢንተርፕሪነር ለመባል there is a criteria or there has to be an application of innovation also creativity in a business idea ላይ ዝም ብለን ቢዝነስ ለከፈትን ብቻ በዚህ ዘመን we will not be considered as an entrepreneur. so entrepreneurs ለመባል we have to apply innovation አዲስ ነገርን መፍጠር መቻላል በዚህ ዘመን ዴፊኒሽኑ ማለት ነው። so let's begin historyውን እንየው። so the first one እንደነገርኳችሁ በድሮ ጊዜ let's say in 17th century like a person who has signed a contractual agreement with the government to provide a stipulated products or to perform service was considered as entrepreneur ይባላል። አገልግሎቱ ላይ የተቀመጡ ፕሮዳክቶችን የተጻፉትን የሚያመርት based on the agreement የሚያመርት ወይም ደግሞ የፈረመበትን ሰርቪስ የሚያገለግል ሰው ነበረ በ17th century ኢንተርፕሪነር የሚባለው እና የሚሰጠው ፕራይስ የሚሰጠው ዋጋ ደግሞ ኮንስታንት ነው ፊክስድ ነው። ስለዚህ ትልቅ ፕሮፊት የማግኘት ትንሽ ፕሮፊት የማግኘት እና ጭራሽ የመክሰርም
ሁኔታ የሚመጣው it is based on the qualities of that person or the entrepreneur ነው በጣም ጎበዝ ከሆነ ትልቅ ፕሮፊት ያገኛል ሰነፍ ከሆነ ደግሞ አብቱ ሎስ ይደርሳል ማለት ዞሮ both the profits and also the losses will reflect the effort of the entrepreneur ብለን እንወስደዋለን ማለት ነው ከዛስ then in 18th century ሪቻርድ የመጀመሪያውን የኢንተርፕሪኒየር ቲዮሪ ዴቨሎፕ ያደረገበት ዘመን ነው እና he said that የቅድሙ እንዳለ ሆኖ an entrepreneur must be a risk taker ሪስክን ጨመረበት ማለት ነው የተረጋገጠ ቢዝነስን አይደለም ኢንተርፕሪኒየር የሚገባበት ኦኬ ኢንተርፕሪኒየር will take a calculated risk ይሄን ያህል % ላይሳካ ይችላል ብሎ አስቀምጦ የሚገባ ፐርሰን ነው ብሎ ኢንተርፕሪኒየርን ዲፋይን አደረገ በዚሁ ዘመን ላይ ደግሞ in the 18th century there has been a development in differentiation between entrepreneurial role from the capital providing role when we say ኢንተርፕሪኒየራል ሮል ማለት ቢዝነሱን የመፍጠር የቢዝነስ ኦፖርቹኒቲዎችን አይቶ ወይም ሪስክን ቴክ አድርገው እነዚህን ፕሮጀክቶች የመውሰድ ሁኔታ ነው ብለናል ስለዚህ ካፒታል ፕሮቫይዲንግ ሮል ማለት ደግሞ ለዛ ቢዝነስ ለታሰበው ቢዝነስ የሚሆነውን ፋይናንሻል ሊሆን ይችላል or any kind of resource provide የማድረግ ሮል ነው ስለዚህ ይሄ ቢዝነስ ፈጣሪው ነው ይሄኛው ደግሞ ለዛ ቢዝነስ የሚሆነውን ካፒታል ፕሮቫይድ ያደርጋል እና ተያይዞ የሚመጣውን ቤኔፊት ትርፍም የሚጋራ ይሆናል ማለት ነውና በዚህ ዘመን ኢንተርፕሪኒየራል ሮል እና ካፒታል ፕሮቫይዲንግ ሮልም የተለያዩበት ተለይተው ዲፋይን የተደረጉበት ጊዜ ነው ማለት ነው in the late 90s and early 20s በመጨረሻው 19th century እና በመጀመሪያዎቹ 20th century አካባቢ ላይ ኢንተርፕሪኒየር was viewed from the economic perspective መታየት ጀመረ ያ ማለት ምን ማለት ነው an entrepreneur organizes and operates an enterprise business organization ከፍቶ ኦርጋናይዝ አድርጎ ስራውን ያስኬዳል ምንን ኢንተርፕራይዝን ለምን for a personal gain ገንዘብ ለማግኘትም ብቻ ሊሆን ይችላል ፕሮፊትም ለማግኘት ፐርሰናል ሳቲስፋክሽንንም ጨምሮ ለማግኘት ዞሮ an entrepreneur ቢዝነስን የሚከፍትና ቢዝነስን ኦፕሬት የሚያደርግ ግለሰብ ነው for personal gain ማለት ነው ኢንተርፕራይዝ ማለት እዚህ ጋር is a business organization for profit ማለት ነው ለትርፍ የተቋቋመ ድርጅት ማለት ነው ኢንተርፕራይዝ ኦኬ so entrepreneur ለመባል በዚህ ዘመን ላይ you have to be opening a business በቃ ቢዝነስ የራስን ከከፈትክና ያንን ቢዝነስ ኢምፕሊመንት የምታደርግ ከሆነ you are an entrepreneur ብለው በዚህ ዘመን ላይ ዲፋይን ያደርጉ ነበር ነው የሚለን Now, in the middle of the 20th century, the notion of an entrepreneur as an inventor has established. በቃ ኢንተርፕሪኒየር ለመባል ፈጣሪ መሆን አለበት ኢንቨንተር ማለት አዲስ ነገርን የሚፈጥር ማለት ነው so በመካከለኛው 20th century ላይ ኢንተርፕሪኒየር ማለት ከኢንቨንተር የሚለው ኮንሴፕት ጋር የተያያዘ መሆን አለበት የሚለው ሐሳብ መጣ ማለት ነው እና እስቲ ሙሉ ለሙሉ ዲፋይን ሲያደርጉት the function of entrepreneur is to reform or revolutionize ማለት ቶታሊ እያመረትንበት ያለውን መንገድ ፓተርኑ ፕሮዳክሽናችንን ሪፎርም ማለት ማሻሻል ሪቮሉሽናላይዝ ማድረግ ማለት ደግሞ ቶታሊ መቀየር ፓተርኑ ፕሮዳክሽናችንን ቶታሊ ሪቮሉሽን ፈጥረን መቀየር ኦሬልስ ደግሞ ሪፎርም አድርገን ምን በማድረግ by exploiting an invention or more generally untried technology possibility ከዚህ በፊት ተጠቅመንበት የማናውቀውን untried የሆነ አዲስ ፈጠራ which is inventionን በመጠቀም የምናመርትበትን pattern of production ሪፎርም ወይም ሪቮሉሽናይዝ በማድረግ ምን እናደርጋለን መጨረሻ ላይ for producing new commodities አዲስ ምርቶችን ማምረት or else ደግሞ producing an old one የድሮን ፕሮዳክት ግን in a new way
በሌላ በአዲስ መንገድ ማምረት or opening a new outlet for products by reorganizing a new industry so ያሉትን እንደ አዲስ አመራረታቸውን ማስተካከል ሊሆን ይችላል or else ደግሞ we have to be producing a new commodities ዋናው ዓላማችን ምንድነው producing a new commodity አዲስ ነገር መፍጠር ወይንም ደግሞ የድሮን በተለየ አመራረት አምርተን ትርፋማነታችንን የምንጨምርበትን መንገድ ማመቻቸት ነው ዋናው ዓላማችን so ኢንተርፕሪኒየር ዋና ፈንክሽኑ ተብሎ የሚወሰደው አሁን እየተደረገ ያለውን ፓተርን ኦፍ ፕሮዳክሽንን ወይ ሪፎርም ወይ ሪቮሉሽናላይዝ በማድረግ ያልተሞከሩ ቴክኖሎጂዎችን ኢንቨንት በማድረግ አዲስ ፕሮዳክቶችን ኒው ፕሮዳክትስ or commoditiesን ፕሮዲዩስ ማድረግ ወይንም ኦልዱን ራሱ በተለየ መንገድ አምርተን ሞር ፕሮዳክቲቭ እና ሞር ፕሮፊታብል የምንሆንበትን መንገድ ከማመቻቸት ጋር የሚያያዝ ዴፊኒሽን ተሰጥቶታል ማለት ነው ኢንተርፕሪኒየር ኢን the middle of the 20th century ማለት ነው ሶ ባጭሩ ኢንተርፕሪኒየር ሲባል በዚህ ዘመን it has to be related with the concept of innovation አዲስ ነገርን ከመፍጠር ጋር ወይም ከማሻሻል ጋር ወይም ደግሞ አዲስ ኒውነስ ጋር የተያያዘ ኮንሴፕት እንዲሆን ተደርጎ ዲፋይን ተደርጓል ማለት ነው በዚህ ዘመን ኦኬ So now let us try to define the terms entrepreneurship and entrepreneur. First let us begin from entrepreneurship. Entrepreneurship ማለት ምን ማለት ነው? As I told you there are so many definitions so ዞሮ ከያንዳንዱ ዴፊኒሽን ላይ ቴክ ማድረግ ያለባችሁ ሐሳብ ሁሌም ቢሆን ኢንተርፕሪኒየር ማለት ቢዝነስ ኦፖርቹኒቲዎችን አይቶ ሳይፈራ ገብቶ ሪሶርሶቹን እዛ ላይ አውሎ ወይ ትርፍን ወይ ደግሞ ሪስኮችን ከዛ ጋር ተያይዞ የመጡ ሪስኮችን ወስዶ ትርፋማ የሚሆን ግለሰብ ነው ፕሮሰሱ ደግሞ ኢንተርፕሪኒየርሺፕ ይባላል የሚለውን ሜጀር ኮንሴፕት ይዘን let us see definitions of different scholars or different persons now let's see the first one first of all in general ሁለቱን ኢንተርፕሪኒየርሺፕን ዲፋይን ከማድረጋችን በፊት አንድ ጀነራል ዲፈረንስ እኒ ኢንተርፕሪኒየርሺፕ ሲባል is a process ኢንተርፕሪኒየር ሲባል is a person የሚለው ቤዚክ ነገር ነው አለቀ ከዛ በኋላ ኢንተርፕሪኒየርሺፕ ማለት is a process yes it is a process of what የምን ፕሮሰስ ነው first identifying opportunities in a marketplace ገበያ ላይ ያለውን ክፍተት ማየት ራሱ ችሎታ ስለሆነ ማለት ነው የኢንተርፕሪኒየር ዋና ኳሊቲ ማየት ነው identifying the opportunity in a marketplace ከዛ ይሄንን ማርኬት ኦፖርቹኒቲ ለመሙላት የሚያስፈልጉትን ሪሶርሶች አሬንጅ በማድረግ then ወደ ቢዝነሱ መግባት ማለት arranging the resources required to pursue the opportunities የሚያስፈልጉትን ሪሶርሶች ማዘጋጀት ከዛ ያዘጋጀናቸውን ሪሶርሶች ደግሞ ምን ማድረግ investing the resources to exploit the opportunities መጨረሻ ዓላማችን ምንድነው long term gain በቃ ገቢ ማግኘት ነው ትርፍ ማግኘት ነው መጨረሻ ዓላማችን and it has to be long term ለአጭር ጊዜ ብቻ ትርፋማ ሳይሆን በጣም ሩቅ አልመን የምንሰራ መሆን አለብን ማለት ነው so totally it is a process of first identifying the opportunity in a marketplace ይሄን ኦፖርቹኒቲ ለመሙላት ደግሞ ሪሶርሶችን ማዘጋጀት ከዛ እነዚህን ሪሶርሶች ደግሞ ኢንቨስት ማድረግ ዋና ዓላማችን ምንድነው ሎንግ ተርም ጌን ለማግኘት ማለት this is entrepreneurship ነው ብለን ዲፋይን ማድረግ እንችላለን ሌላ ዴፊኒሽን of entrepreneurship ደግሞ entrepreneurship is the process through which individual become aware of a business ownership የሆነ ቢዝነስ ኦፖርቹኒቲ እንዳለ አዌር ሆነ ኢንዲቪጁዋሉ ኦኬ ፕሮሰስ ነው ያ ፕሮሰስ ምንድነው ይሄ ኢንዲቪጁዋል this individual become aware of a business ownership ማለት ቢዝነስ ኦፖርቹኒቲ እንዳለ ገባው that is a basic የኢንተርፕሪነር ዋና ኳሊቲ እቺን መንቃቱ ነው aware of a business opportunity ከዛስ then develop ideas for it ሐሳቦችን ያመነጭና ለዚህ ቢዝነስ ኦፖርቹኒቲ ወይም ኦውነርሺፕ ከዛ ምን ያደርጋል ስራውን ይጀምራል ማለት ነው
The other definition of entrepreneurship is that entrepreneurship can also be defined as, first, it is a process, yes, of creating something different, ለየት ያለ ነገርን መፍጠር ወይም ደግሞ better with value የነበረ ነገር ላይ value መጨመር by devoting the necessary time, effort ምናምን ይሄ ሪሶርሶችን ዲቮት በማድረግ የሚያስፈልገውን ሰዓትና ተገቢ ትጋትን አብሮ በማድረግ ከሱ ጋር ተያይዞ የሚመጡ assuming ማለት መቀበል ነው ተያይዞ የሚመጡ ማለት accompanying ማለት ነው ፋይናንሻልም የሆነ ሳይኪክም የሆነ ሶሻል ሪስኮችን ተቀብለን okay ከዛ በኋላ መጨረሻ እናገኛለን we will be receiving the resulting monetary reward and personal satisfaction ማለት ነው ዞሮ ምን ለማለት ነው አዲስ ነገር ፈጥረን here creating new things or better with value የድሮን value ጨምረን ይሄንን ስናደርግ ደግሞ we will devote the necessary time እና ኤፈርቶችን እናወጣለን ልክ ያንን ስናደርግ ደግሞ እንግዲህ ሰዓታችንንም ኤፈርታችንንም ምናጣው ሪስኮችን ወስደን ነው ፋይናንሻልም ሳይኪክም ሶሻል ሪስኮችን ወስደን በጣም ሰክሰስፉል ስንሆን መጨረሻ ላይ we will be receiving the resulting monetary reward and a personal satisfaction and this process is entrepreneurship ብለንም define ማድረግ እንችላለን so in this case an individual should come up with በዚህ ኬዝ ላይ በዚህ definition yeah individual must be coming up with a new something different የሆነ ነገር ጋር ራሱን ማምጣት አለበት ማለት ነው so ኢንተርፕረነር ለመባል ያ ነው ክራይቴሪያው ብሎ ከዚህ ዴፊኒሽን መውሰድ እንችላለን ማለት ነው the other definition of entrepreneurship is the art this is an art right ኢንተርፕረነር ማለት አርቲስት ነው በቃ የሆነ ነገር በአይምሮው አይደንቲፋይ ያደርጋል በቃ ቢዝነስ ኦፖርቹኒቲዎችን አይደንቲፋይ ካደረገ በኋላ let's say it is the art of identifying viable ማለት የሚሆን የሚቻል viable business opportunities okay ከዛ በኋላ mobilizing ሪሶርሶችን በማንቀሳቀስ በመጠቀም ይሄንን ቢዝነስ ኦፖርቹኒቲ converted እነዚህን opportunity into a successful enterprise business organization ማለት ነው ምን በማድረግ ክሪኤቲቪቲን በመጨመር ኢኖቬሽንን በመጨመር አብሮ ተያይዞ የሚመጡ ሪስኮችን ቴክ በማድረግ እንደገና ደግሞ ፕሮግሬሲቭ የሆነ ኢማጂኔሽን አይምሮአችን ውስጥ በጣም ክሪኤቲቭ የሆነ ማርኬቱን ቪዥዋላይዝ የማድረግ አቅም ጋር አቅምን ጨምረን የምንሄድበት መንገድ ነው ኢንተርፕረነርሺፕ ብሎ ያስቀምጣል ማለት ነው እንደኔ ኢንተርፕረነርሺፕ ማለት ምን ማለት ነው ስትባሉ እቺን ዴፊኒሽን ብትጠቀሙልኝ I will be happy okay it is the art of first identifying a viable business opportunity ከዛ በኋላ mobilizing resources to convert those opportunities into what a successful enterprise ውጤታማ ሆኖ የንግድ ድርጅቶች የሚቀይር ይሄን ሁሉ ፕሮሰስ ያደርግ ምን በውስጡ ምን መኖር አለበት ሰውየው ክሬቲቪቲን ጨምሮ ኢኖቬሽን ጨምሮ እንደገና ሪስኮችን ወስዶ ከዛ በኋላ ደግሞ ጥሩ የሆነ ኢማጂኔሽን ኖሮት ነው የሚያገኘው ብሎ ይወስዳል ማለት ነው ይሄ ዴፊኒሽን The other is entrepreneurship is a practice and a process that results in creativity and innovation በመጠቀም enterprise develop ማድረግና grow ማድረግ ነው ብሎ ባጭሩም ዲፋይን ያደርጋል ማለት ነው It refers to an individual's ability to turn ideaዎችን into action ሐሳብን ወደ ተግባር ሲቀይር ምን ኢንቮልቭ ያደርጋል involving and engaging in socially useful wealth creation in essence ያሉትን ሪሶርሶች ኮምባይን በማድረግ ቫልዩ አደረገ ማለት ነው then wealth creation ይባላል ያ through the application of ምን መኖር አለበት there has to be innovation okay ከዛ and execution to meet ዞሮ ዋና አላማችን የኮንሱመራችን ኒድ ለማግኘት ነው ወይም ሚት ለማድረግ ነው ይሄ ሁሉ ምን ሰራው ዩዚንግ የራስን ሌበር በመጠቀም ታይም እና አይዲያ በመጠቀም ምን ሄደበት ፕሮሰስ ነው ብሎ ዲፋይን ያደርጋል ማለት ነው እዚህ ጋር ስለዚህ አሁንም ምንድነው የሚያሳየን አይዲያ ይመጣል
then this idea must be turned into action ይወሰድበትና ዌልዝ ክሬት ይደረጋል። ይሄ ዌልዝ ደግሞ ክሬት ሲደረግ በውስጡ ኢኖቬሽን ሊኖረው ይገባል ይላል። ከዛ ዞሮ ይሄ ሁሉ የምናደርገው የከስተመሮቻችንን ኒድ ሚት ለማድረግ ነው ይላል። ይሄንን ስናደርግ ደግሞ የራሳችንን ሌበር ታይም እና አይዲያ እንጠቀማለን ይላል ማለት ነው። ሰው እዚህም ዴፊኒሽን ውስጥ አይዲያን ኦብዘርቭ አድርጎ ያንን አይዲያ ኢኖቬሽን ተጠቅሞ ክሬቲቪቲ ተጠቅሞ ሪሶርሶችን ሪስክ ወስዶ ከዛ ኢንቨስት አድርጎ then finally የከስተመሮችን ኒድ ሚት ማድረግ ያው ዞሮ ከዛ በኋላ ደግሞ ሎንግ ተርም የሆነ ጌን መምጣቱ አይቀርም ማለት ነው። ሶ አሁንም ስቲል ከዚህ ያላለፈም ዴፊኒሽናችን then in general this process of entrepreneurship includes 5 critical elements አሉት። በዚህ entrepreneurship ፕሮሰስ ውስጥ ለማለፍ የሚያስፈልጉ ኤሌመንቶች አሉ። የመጀመሪያው ኤሌመንት the ability to perceive an opportunity ነው። ኦፖርቹኒቲን የቢዝነስ ኦፖርቹኒቲን ማየት መቻል የመጀመሪያው ኤሌመንት ነው ሊኖረን የሚገባው በኢንተርፕሬነርሺፕ ፕሮሰስ ውስጥ ማለት ነው። then also the ability to commercialize the perceived opportunity ያየነውን ክፍተት ኢኖቬሽንን በመጠቀም ፈጠራን በመጠቀም introducing new way of production ወይንም የነበረውን ምርት በአዲስ መቀየር ኦሬልስ ደግሞ ኦልድ ፕሮዳክትን ደግሞ በተለየ መንገድ በማምረት ፕሮፊታቢሊቲን እና ፕሮዳክቲቪቲን መጨመር this is the ability of commercializing a perceived opportunity ማለት ነው። ኮመርሻላይዚንግ ማለት ወደ ንግድ መቀየር ችሎታ ማለት ነው። እዚህ ጋር ያየነውን ኦፖርቹኒቲ we are changing them into a commercial activity ማለት ወደ ቢዝነስ ቀየር ናቸው ማለት ነው። there has to be also the ability to pursue it on a sustainable basis ይሄንን ኮመርሻላይዝ ያደረግነውን ኦፖርቹኒቲ ኢምፕሊመንት በመናደርግበት ወቅት whatever the problems that we are facing we have to be concrete ማለት ነው። በጣም ጠንካራ ሆነን ችግሮችን የምናልፍ ሰዎች መሆን አለብን በኢንተርፕሬነርሺፕ ውስጥ ለመጓዝ። ምክንያቱም በጣም ብዙ ውጣ ውረድ አለው። ፋይናንሻሊ ውጣ ውረድ አለው። ሳይኮሎጂካሊ ራሱ ሰው ሊሰድብ ይችላል። ሶሳይቲው ይህ ምንም አይረባ ሐሳብ ይዞ ነው የመጣው ሊለን ይችላል። እነዚህ ሁሉ ውጣ ውረዶች ወይም እንቅፋቶች ቢያጋጥሙንም we have to pursue it on a sustainable basis ብሎ as an element of entrepreneurship ያስቀምጣል። also the ability to pursue it እነዚህን ኮመርሻላይዝ ያደረግነውን ቢዝነስ ኦፖርቹኒቲ we have to pursue it through a systematic means ማለት በፕላን መመራት መቻል አለብን። ኦኬ በደመ ነፍስ ሳይሆን እያንዳንዷ ነገ ከነጎዳ የዛሬ ወር ከዛ በኋላ የምናደርጋቸው every business decisions must be in accordance with the plan ማለት ፕላን መደረግ አለባቸው። ፕላን ከተደረጉ በኋላ ደግሞ ኢምፕሊመንት ስናደርጋቸውም it has to be in accordance with the plan ማለት ነው። ይህንን ስናደርግ it means that we are pursuing it through a systematic means ብለን understand ማድረግ እንችላለን ማለት ነው። and also the other and the fifth element is that through the entrepreneurship process we have to be accepting risk ወይንም ፌለርን አክሰፕት ማድረግ መቻል አለብን። የመጨረሻ ነው ብለን መውሰድ የለብንም። ኦኬ ኢንተርፕሬነርሺፕ ፕሮሰስ ውስጥ ስንገባ ካልኩሌትድ የሆኑ ሪስኮችን ማስቀመጥ መቻል አለብን። ኦኬ ዝም ብሎ ሪስክ ፈጣሪ እንዳለው ይሆናልም ሳይሆን we have to be taking calculated risks. okay don't forget that ካልኩሌት የተደረጉ ሪስኮችን አክሰፕት ማድረግ መቻል አለብን። ፌለርም ከመጣ we have to accept it ማለት ነው። ስለዚህ remember that risk ማለት ወደፊት ይሆናል ብለን ያስቀመጥነው አንድ ፊኖሚና የማይሆንበት ፕሮባቢሊቲ ማለት ነው። that is risk ማለት ነው። okay now let us define the word entrepreneur itself. entrepreneur ወይም ግለሰቡን ሲዲፋይን እናርገው። እኔ ወይም አንቺ ወይም አንተ in order to be called an entrepreneur what is the criteria የሚለውን ዲስክራይብ እናደርጋለን። አሁን የሚቀል ይመስለኛል because now we have defined entrepreneurshipን ዲፋይን ስላደረግን ኢንተርፕሪኒየር ደግሞ ኢንተርፕሪኒየርሺፕን ኢምፕሊመንት የሚያደርግ ስለሆነ ቅድም ያያችሁት ዴፊኒሽን ላይ በሙሉ
ኢንተርፕሪነር ምንድነው ስትባሉ የኢንተርፕሪነርሺፕን ዴፊኒሽን ያስቀምጣችሁ it is a person who implements ብላችሁ ያን ዴፊኒሽን ኢምፕሊመንት የሚያደርግ ነው ብሎ ማስቀመጥም ይቻላል። ግን እስቲ እዚህ ጋር ደግሞ እንዴት ዲፋይን እንዳደረገው እናስቀምጥ። An entrepreneur is a person who creates and develops a business create አድርጎ የሚያሳድግ ቢዝነስ አይዲያን ክሬት አድርጎ የሚያሳድግ ከዚህ ጋር ተያይዞ የሚመጡ ሪስኮችን ቴክ የሚያደርግ of setting up a given enterprise ሲባል የንግድ ድርጅት መሆኑን አትርሱ። to produce a product ምርት ማለት የሚጨበጥ ምርት ማለት ነው። ታንጀብል የሆነ ምርት ነው። ሰርቪስ ማለት ደግሞ ኢንታንጀብል የሆነ ምርት ነው። ለምሳሌ የትራንስፖርት ሰርቪስ ኢንታንጀብል ነው፣ አናየውም። ሩም ሰርቪስ አልጋ ስትይዙ ብር ስትከፍሉ አልጋውን ይዛችሁ አትወጡም፣ ተኝቶ መውጣት ብቻ ነው። ስለዚህ ታች የምናደርገው ነገር የለም። ሱቅ ሄዳችሁ የሆነ ነገር ስትገዙ ብስኩት ስጡኝ ብላችሁ when you pay money to get biscuits then that biscuit is a good because it is tangible and touchable ማለት ነው። እነዚህን ወርዶች ዲፍረንሺየት ላድርግ ብዬ ነው። ዞሮ ምንድነው የከስተመሩን ኒድ ሚት ለማድረግ ቢዝነስ አይዲያዎችን ክሬት አድርጎ ዴቨሎፕ የሚያደርግ ከዚህ ጋር ተያይዞ የሚመጡትን ሪስኮች የሚወስድ ፐርሰን is an entrepreneur ተብሎ ዲፋይን ይደረጋል። in other way ደግሞ ዲፋይን ሲደረግ entrepreneur can also be defined as a professional, still a person ማለት ነው። professional who discovers a business opportunity የመጀመሪያ ኳሊቲ ቢዝነስ ኦፖርቹኒቲን ዲስከቨር ማድረግ ነው። ከዛ to produce improved የሆኑ የነበሩትን ኳሊቲ መጨመር ወይንም ደግሞ new goods and services አዲስ new ወይም improved ያለውን ማሻሻል ወይ አዲስ መፍጠር goods and services and identifies a way in which resources required can be mobilized ማለት ነው። ለዚህ ቢዝነስ የሚያስፈልገውን ሪሶርስም እንዴት ሞቢላይዝ ማድረግ እንደሚቻል አይደንቲፋይ የሚያደርግም ግለሰብ ነው ብለን እንወስዳለን ማለት ነው። ስቲል አሁንም እዚህ ዴፊኒሽን ላይ ኮመንሊ የማናጣው አንድ ኮንሴፕት አለ። ያ ምንድነው? ኦፖርቹኒቲን ፐርሲቭ አድርጎ ለዛ የሚያስፈልጉትን ነገሮች ሪሶርሶችን አመቻችቶ ከዛ ጋር ተያይዞ የሚመጡትን ሪስኮች ወስዶ መጨረሻ ላይ የሚገኘውን ሰክሰስ የሚያጣጥም ፐርሰን ማለት ነው። ኢንተርፕሪነር ከሚለው አይሸሽም የትኛው ዴፊኒሽን። and let us continue. An entrepreneur is an individual individual ነው who has the ability አሁንም ይሁን እንግዲህ ኤቢሊቲ ያለው ችሎታ ያለው የምን to identify አሁንም አይደንቲፋይ ማድረግ ከዛስ ያንን አይደንቲፋይ ያደረገውን ቢዝነስ ኦፖርቹኒቲ ፐርሲው ኢምፕሊመንት ማድረግ ማለት ነው። የቢዝነስ ኦፖርቹኒቲ ከዛስ undertakes a business venture ማለት ደግሞ ኢንተርፕራይዝ ነው፣ የንግድ ድርጅት ነው። ስለዚህ ቢዝነስ ኦፖርቹኒቲውን አይቶ ከዛ ቢዝነስ ቬንቸር ይከፍታል። ከዛ ያንን ለመክፈት የሚያስፈልገውን ካፒታል ወይ ከራሱ ወይ ከብድር ወይ ከኢንቨስተሮች ደግሞ ወስዶ በሼር መልክ ሬይዝ ያደርጋል። then gathers the necessarily physical, financial and human resources ይሰበስብና ከዛ በኋላ ቢዝነሱን ኦፕሬት ያደርጋል። ይሄንን ሲያደርግ ደግሞ የግለሰብ ጎሎችን ያስቀምጣል። ዝም ብሎ አይሰራም። እንደገና initiates appropriate action to ensure success and also assume all major portion of risk. ይሄ ቬግ የሆነ ዴፊኒሽን ቢሆንም ዞሮ ከዚህ ውስጥ ጨምቀን ስናወጣው first an entrepreneur identifies and pursues a business opportunity. business opportunity አይቶ ወደ ቢዝነስ የሚቀይር ወደ ቢዝነስ ሲቀይር ደግሞ ምን ያደርጋል? ካፒታልን ያመጣል። ፊዚካል፣ ፋይናንሻል እና ሂውማን ሪሶርሶችንም ሰብስቦ ያመጣና ከዛ ጋር ተያይዞ ያሉትን በሙሉ ሪስኮች ይወስዳል። ዞሮ ሎንግ ተርም ፐርሰናል ጌን ለማግኘት ይሆናል ማለት ነው አላማ። አሁንም ከኮመን ዴፊኒሽን ኦፍ ኢንተርፕሪነራችን ብዙ አልሸሸንም ማለት ነው። the other way of defining an entrepreneur is that an entrepreneur is a person who create the job ስራ የሚፈጥር እንጂ ስራ የሚፈልግ አይደለም። remember that እናንተ ስትመረቁ you have to become an entrepreneur. please create a job. ለራሳችሁ ስራ ስትፈጥሩ trust me you will be also creating a job for others. ስለዚህ ተቀጥሮ ከመስራት አለቃ በላያችሁ ላይ ከሚደራረብ ትዛዝ ከመቀበል ይልቅ በራሳችሁ ሐሳብ
ኢንዲፔንደንት ሆናችሁ መስራትን የመሰለ being a boss of yourself የራስን አለቃ ከመሆን የመሰለ ነገር ስለሌለ ኢንተርፕሪነር እንድትሆኑ በዚህ አጋጣሚ እመክራለሁኝ። so entrepreneur is in short a creator of a job, not job seeker ማለት ነው። okay has a dream, has a vision and well actually ሌላውም ሰው ድሪም አለው ቪዥንም አለው ግን ኢንተርፕሪነር ለየት የሚያደርገው willing to take the risk አሁን አብዛኞቻችን ጋር ያለው ነገር ሪስክን መውሰድ ስለማንፈልግ ተቀጣሪ ሰራተኛ ሆነን መቆየት እንፈልጋለን ማለት ነው። ከዛ ዞሮ ይሄ ሁሉ ነገር ካደረገ በኋላ የሚያገኘው ምንድነው makes something out of nothing ማለት ከምንም ተነስቶ የሆነ ቦታ ላይ የሚደርስ ሰው ነው ማለት ነው ኢንተርፕሪነር። ኦኬ አሁን into categories እስቲ ኢንተርፕሪነርን ዲፋይን ለማድረግ እንሞክር። መጀመሪያ አሳን ኢኮኖሚስት ራሳችንን እንይና ይላል ሞጁሉ። ኢኮኖሚስት ሆነን ኢንተርፕሪነርን ዲፋይን ስናደርገው ኢንተርፕሪነር is one who brings ሪሶርሶችን ሰብሰብ አድርጎ ከዛ ኮምባይን አድርጓቸው then makes their value great ኮምባይን አደረጋቸው ማለት ያው ምርት አመረተባቸው ማለት ነው። ከዛ ቫልዩዋቸው ይጨምራል ስንዴ የነበረው እንደ ዳቦ እንደማድረግ ማለት than before and also one who introduces changes or innovation ማለት ነው። ስለዚህ በኢኮኖሚክስ ኢንተርፕሪነር ማለት ሪሶርሶችን ሰብሰብ አድርጎ አምጥቶ እነሱን ኮምባይን አድርጎ አዲስ ነገር ፈጥሮ ቫልዩዋቸውን የሚጨምር ግለሰብ ነው ተብሎ በኢኮኖሚክ ቪው ይታያል ማለት ነው። the other is ከሳይኮሎጂ አንፃር ደግሞ ኢንተርፕሪነር ማለት is a person typically driven by certain forces በሆነ የአእምሮ ጫና ወይም በአእምሮ ፍላጎት የሄደ ወይም የተፈጠረ አይነት ሰው ነው። ለምሳሌ የሆነን ነገር obtain or attain something ለማድረግ አእምሮአችን የሚፈልግ ከሆነ ለምሳሌ አንደኛው ፎርስ attaining something ሊሆን ይችላል። የሆነ ነገር በቃ በህይወቴ ማግኘት አለብኝ ብሎ ማሰብ ሳይኮሎጂካል ነው። የሆነ ነገር ደግሞ ኤክስፐሪመንት ማድረግ ፈልጋለሁ ብለን ካልን it's also a kind of force okay ይሄ ማይንድ ነው። በቃ የሆነ ነገር መሞከር ፈልጋለሁ ካልን እንደገና ደግሞ የሆነ ነገር ማሳካት to accomplish or perhaps to escape from the authorities of others የሆነ ነገር ማሳካት ምን ፈልጎን is also a psychological force ነው። also ከሌላ አውቶሪቲ መሸሽ ከአለቆች መሸሽ and becoming the boss of yourself okay ከሌላ ግለሰብ ላያችን ላይ ቦስ ከሚሆንብን ይልቅ ከዛ አምልጠን የራሳችን አለቃ መሆን መፈለግ በራሱ it is psychological ማለት ነው። ኦኬ ስለዚህ ኢንተርፕሪነር ማለት በእነዚህ ፎርሶች ድራይቭ የሚደረግና የራሱን ቢዝነስ ክሬት የሚያደርግ ሰው ነው ብለን እንወስደዋለን ማለት ነው። so psychologically in a sense እነዚህን ፖይንቶች ኮንሲደር እናደርጋለን ማለት ነው። the other is from the capitalist philosopher capitalist in a sense ካፒታልን ክሬት ማድረግ ዌልዝን ክሬት ማድረግ ሪሶርሶችን ሰብሰብ አድርጎ combining resources then changing them into output ወደ አውትፑት መቀየር የነበራቸውን ቫልዩ ይጨምራል ማለት ነው። ኦኬ ጎማን ሞተርን ምናምን አንድ ላይ ሰብስቦ መኪና ያረጋቸውና የነበራቸውን ቫልዩ ይጨምራል ማለት ነው። ስለዚህ an entrepreneur is one who creates wealthን ክሬት የሚያደርግ ነው። wealth ማለት ደግሞ ክሬት የሚደረገው ሪሶርሶችን ኮምባይን በማድረግ ቫልዩዋቸውን አድ ስናደርግ ነው ሀብት የምናከማቸው ማለት ነው። so an entrepreneur is someone who finds better way to utilize resources and reduce wastes and who produce job others are glad to get ማለት ነው። ስራ የሚፈጥር better way of resource utilizationን የሚፈጥር እንደገና ደግሞ ዌስቴጅን ሬዲዩስ የሚያደርግ ሰው ነው ብሎ the capitalist philosophers consider ያደርጋሉ ማለት ነው ኢንተርፕሪነርን። ኦኬ so ፈተና ላይ you will be asked to
ዲፋይን ኢንተርፕሪኒየር በኢኮኖሚስት ቪው ዲፋይን አድርጎ ከተባላችሁ ይህን ታስቀምጣላችሁ። ኢፍ ዩ አር አስክድ ቱ ዲፋይን ኢንተርፕሪኒየር በሳይኮሎጂስት ፐርስፔክቲቭ አስቀምጡ ከተባላችሁ በዚህ ታስቀምጣላችሁ። ፍሮም ደ ካፒታሊስት ፊሎሶፈር ፐርስፔክቲቭ አስቀምጡ ከተባላችሁ ደግሞ በዚህ መልክ ማስቀመጥ ነው ማለት ነው። ኦኬ ዞሮ ዞሮ ሞስት ኢምፖርታንት ወርዶች ኢኮኖሚስት ሲባል ኦኬ ኮምባይን አድርጎ ዞሮ ዞሮ ግሬተር ቫሊዩ ዳን ቢፎር የሚፈጥር ሪሶርሶችን ኮምባይን የሚያደርግ ሰው መሆኑን እወቁ። ፕላስ ደግሞ ኢኖቬሽንን የሚያስተዋውቅ ሰው መሆኑን እወቁ በኢኮኖሚስት። ሳይኮሎጂስት ሲባል አይምሯችን ውስጥ የሚፈጠር ድራይቪንግ ፎርስ መኖሩን ማስታወስ ነው። ካፒታሊስት ፊሎሶፈር ሲባል ኢት ኢዝ ዳይሬክትሊ ሪሌትድ ዊዝ ኤ ክሪኤሽን ኦፍ ዌልዝ ጋር እንደሚገናኝም ማወቅ አለብን ማለት ነው። ባይ ዘ ዌይ ኦል ኢንተርፕሪኒየርስ አር ሁሉም ኢንተርፕሪኒየር ቢዝነስ ፐርሰን ነው። ኦኬ ግን ኦል ቢዝነስ ፐርሰንስ አር ናት ኢንተርፕሪኒየርስ። ቢዝነስ የከፈተ ሁሉ ኢንተርፕሪኒየር አይደለም። ቢዝነስ ያለው ሁሉ ኢንተርፕሪኒየር አይደለም። ኢንተርፕሪኒየር ለመባል ኢንተርፕሪኒየርን ዲፋይን ስናደርግ ያስቀመጥናቸውን ሙሉ ዲኮሬሽንስ ሊያሟላ ይገባል ማለት ነው። Okay, now let us see the types of entrepreneurs that this module would like to introduce you. So the first one is individual entrepreneur ይባላል. And the second one is intrapreneur እንለዋለን. And the third one is entrepreneurial organization እንለዋለን. ስለዚህ በእነዚህ ሶስት ኮንሴፕቶች መካከል ያለውን ዲፈረንስ እስኪ ለማየት እንሞክር። An individual entrepreneur is someone who started ቢዝነስን የሚጀምር then መጨረሻ ላይ who has his own independent organization ያለው ግለሰብ ነው ማለት ነው። okay an individual is an entrepreneur who started a business ከዛ ምን አገኘ acquired or franchised his own independent organization franchised ማለት ቢዝነሱን ከፈተው ማለት ነው። ኦርጋናይዜሽን አደረገው ማለት ነው። ኦኬ ስለዚህ ኢንዲቪጁዋል ኢንተርፕሪነር ማለት is a kind of person who started his own business የራሱ አለቃ ነው። ኢንትራፕሪነር ሲሆን ደግሞ an intrapreneur is a person who does entrepreneurial work እንደዚህ አይነት ስራን within the large organization የሚሰራ ሰው ማለት ነው። ማለት አንዳንዴ ትልቅ ኦርጋናይዜሽን ውስጥ እንቀጠርና ያንተ ስራ ቁጭ ብለህ በጥናት አዳዲስ way of production የሚሆን አዳዲስ way of marketing የሚሆን ብቻ ኢኖቬት የማድረግ responsibility ሲሰጠን we will be an entrepreneur for that organization እዛ ኦርጋናይዜሽን ውስጥ ስራ ፈጣሪ ነን፣ አዲስ ሐሳብ ፈጣሪ ነን፣ ግን ስማችን ኢንትራፕሪኒየር ይባላል because that organization is not our independent ወይም የራሳችን የሆነ ኢንዲፔንደንት ኦርጋናይዜሽን አይደለም፣ እኛ ተቀጣሪ ነን። ስለዚህ the process by which an entrepreneur affects change is called intrapreneurship ይባላል። intrapreneur implement የሚያደርገው process we call it intrapreneurship ማለት ነው። ኦኬ entrepreneurial organization ማለት ደግሞ is an organization which creates an environment in which all of its members አይዲያዎችን ኮንትሪቢዩት በማድረግ ኦኬ አዲስ ነገሮችን እንዲፈጥሩ ኢንተርፕሪኒየራል ፈንክሽን ብቻ እንዲኖራቸው አድርጎ ኢንቫይሮንመንትን የሚያመቻች ኦርጋናይዜሽን we call it ኢንተርፕሪኒየራል ኦርጋናይዜሽን እንለዋለን ማለት ነው። ኦኬ እስቲ አሁን ደግሞ let us see the role of entrepreneurs in economic development of a given country የሚለውን ፖይንት ባይ ፖይንት እያነሳን ዲቴል ብናይ የሚል ርዕስ ላይ ደርሰናል። ለራሲድም so the first role of an entrepreneur ቢዝነስ ፈጣሪ ሆነን ስራ ፈጣሪ ሆነን ስንገኝ ለሀገራችን ኢኮኖሚክ ዴቨሎፕመንት የምንጠቅምባቸው ብዙ መንገዶች አሉ። and the first one is improvement in per capita income and wealth ጄኔሬሽን ማለት ነው። ስለዚህ እዚህ ጋር የምናየው ፐር ካፒታ ኢንካም ማለት ጠቅላላ የሀገሪቷ ምርት
ሲካፈል ለእያንዳንዱ ዜጋ የሚደርሰው መጠን ማለት ነው። ስለዚህ የሀገሪቷ ምርት ደግሞ ሲለካ ቀጥታ የተመረተው ሲባዛ በተሸጠው ዋጋ ተደርጎ ያመረትነውን ምርት ካልኩሌት እናደርጋለን። ከፈለግን ደግሞ የተሸጠበትን ዋጋ አይተን እንደ ኢንካምም ስለምናየው ዞሮ ዞሮ ናሽናል ኢንካምም ሆነ ናሽናል ፕሮዳክት ሲባል they are the same concept። ሰው per capital income ከተባለ ደግሞ ምን ማለት ነው? Remember that when we say per capita income, it means that the division or we divide the national product by the number of population ማለት ነው። ለእያንዳንዳችን ዜጎች የሀገሪቷ ምርት ሲካፈል የሚደርሰን መጠን ይጨምራል ይላል። because of entrepreneurs። ይህ ለምንድን ነው የሚሆነው? ይህ የሚሆንበት ምክንያት ደግሞ ኢንተርፕሪነርስ በበዙ ቁጥር ምርት የጉድም ሆነ የሰርቪስ ምርት ይጨምራል። which means that national product will increase አይደል? ስለዚህ national product ከጨመረ ደግሞ national product ከላይ አይደለ ኖሚኔተር አይደለ? ኖሚኔተሩ ሲጨምር ፖፑሌሽኑ ጨመረም አልጨመረም ሂሳብቱ ሌላ ኮንሴፕት ነው፣ ግን እሱን ኮንስታንትም አድርገን ብቻ our concern is output ሲጨምር የሀገሪቷ output ሲጨምር ለእያንዳንዳችን የሚደርሰው per capita income will increase ማለት ነው። ስለዚህ ኢንተርፕሪነርስ ለሀገር እድገት በጣም ከፍተኛ አስተዋጽኦ ያበረክታሉ። ሌላው ደግሞ ዌልዝ ጄኔሬሽን ነው የሚለው። ዌልዝ ጄኔሬሽን ኢን ሴንስ ያለንን የሀገሪቷን ሪሶርስ ኮምባይን አድርገን ምርት እናመርታለን። ስለዚህ ምርት ባመረትን ቁጥር ምን እያደረግን ነው? ሪሶርሶቻችንን we are changing them into output አይደል? ስለዚህ ወደ አውትፑት ተቀየሩ ማለት ቫልዩዋቸው ይጨምራል ማለት ነው። ስንዴ የነበረውን ዳቦ ስናደርገው ቫልዩ ጨመርንበት ማለት ነው። which means that we are creating wealth ማለት ነው። so wealth creation is related with ያሉንን ሪሶርሶች ቫልዩ ከመጨመር ጋር ይያያዛል። ስለዚህ ኢንተርፕሪነርስ engaging in a business production and service ላይ engage ሲያደርጉ they will improve the wealth of a given country ብለን መውሰድ እንችላለን ማለት ነው። and the second one is generation of employment opportunity ይላል። so እዚህ role of entrepreneur ላይ ስንመጣ ደግሞ ያው እንደምታውቁት entrepreneurs are business creators. So whenever they create a business, first of all they will employ themselves አይደል? ለራሳቸው ስራ ዕድል ይፈጥራሉ። ከዛ በተረፈ ደግሞ they will also create a job opportunity for others አይደል? ለሌሎችም ደግሞ የስራ ዕድል ይፈጥራሉ። ይህ ማለት ደግሞ በጣም ብዙ ኢንተርፕሪነሮች in the country ባሉን ቁጥር ኢምፕሎይመንት እየጨመረ ይመጣል፣ አንኢምፕሎይመንት ደግሞ እየቀነሰ ይመጣል ማለት ነው። አንኢምፕሎይመንት ማለት ለየትኛውም ሀገር ነቀርሳ ማለት ነው። ስለዚህ ኢንተርፕሪነርስ will help the economy or any country to solve this huge problem ማለት ነው። ስለዚህ ኢንተርፕሪነሮች ኢምፕሎይመንትን በመጨመር ኢኮኖሚክ ሮል አላቸው ማለት ነው። and the third one is they inspire others toward this entrepreneurship ሌሎችንም ኢንተርፕሪነርሺፕ ላይ ወይም ስራ ፈጠራ ላይ እንዲሰማሩ ኢንስፓየር ያደርጋሉ። how የሚል ጥያቄ ከተጠየቀ let's say that ያ ኢንተርፕሪነር ሰዎች ይቀጥራል አይደለ? ስለዚህ እነዚህ እሱ ጋር የሚሰሩ ሰዎች ደግሞ ስለ ኢንተርፕሪነርሺፕ ፈርስት ሃንድ ኤክስፒሪየንስ ያገኛሉ ማለት ነው። የመጀመሪያው ጥቅም ለሌሎች ኤክስፒሪየንስ መስጠት ነው የሚሆነው። ከዛ ደግሞ እዛ ለኢንተርፕሪነሩ እየሰሩ እነዚህ ሰዎች ማርኬት ሊንኬጅ ያገኛሉ፣ ከተለያዩ ሰዎች ጋር ይገናኛሉ፣ ከተለያዩ የቢዝነስ ሰዎች ጋር ይገናኛሉ። ከዛ ምን ማድረግ ይጀምራሉ? ለዛ ሰውዬ ከመስራት የራሴን ቢዝነስ ለምን አልፈጥርም ብሎ የወሰደውን ልምድ ይዞ ይወጣል ማለት ነው። ስለዚህ they inspire others to be an entrepreneur። ይህንን ልዩ ጥቅምም አላቸው ማለት ነው። ኢንተርፕሪነርስ in economic development ማለት ነው። the other thing is balanced regional development። በየአካባቢው ያለው ለምሳሌ ኢትዮጵያ ላይ በየሪጅኑ ያለው ዴቨሎፕመንት ባላንስድ እንዲሆን አንዱ በጣም አድጎ አንዱ ታች እንዳይቀር ያደርጋሉ ኢንተርፕሪነርስ የሚል ሮል አላቸው ይላል ኢኮኖሚክ ዴቨሎፕመንት ላይ። so the question is how እንዴት ለሚል ጥያቄ the answer is
ሞስት ኦፍ ዘ ታይም የኢንተርፕሪኒየሮች ኔቸር ምንድነው? በጣም ኮምፒቲሽን የሚበዛበትን ቦታ እየለቀቁ ወደ ባክዋርድ ኤሪያዎች ያላደጉ አካባቢዎች እየሄዱ ቢዝነሱን እያሳደጉ መስራት ይወዳሉ። አዲስ አበባ ላይ ለምሳሌ በጣም ኮምፒቲሽን ከበዛ ራቅ ብሎ ወደ አላደጉ አካባቢዎች ሄዶ ቢዝነስንም ኢንዱስትሪን የሚከፍታሉ ማለት ነው። በዚህ ሰዓት ላይ ያላደጉ አካባቢዎች ላይ ሄደው ኢንዱስትሪዎችን ሲከፍቱ ያንን ኢንዱስትሪ ሪች ለማድረግ የመንገድ አገልግሎት፣ የትራንስፖርት አገልግሎት፣ የኤሌክትሪክ አገልግሎት አብሯቸው ይጓዛል ማለት ነው። ስለዚህ በዚህ ሁኔታ ያ አካባቢ እንዲያድግ ያደርጉታል ማለት ነው። ስለዚህ ኢንተርፕሪኒየርስ ዊል ባላንስ ሪጂናል ኢኮኖሚክ ዴቨሎፕመንት የሚለውን ከዚህ አንጻር አንደርስታንድ ማድረግ ይገባቸዋል ማለት ነው። ሌላው ኢንሃንስ the number of enterprises ነው። ኢንተርፕራይዝ ማለት የቢዝነስ ኦርጋናይዜሽን ኦር አን ኦርጋናይዜሽን which operates for profit ነው። ለፕሮፊት ኦፕሬት የሚያደርግ ድርጅት ነው እና ኢንተርፕሪኒየሮች በበዙ ቁጥር የተለያዩ ኢንተርፕራይዞች ይኖሩናል ማለት ነው። It is simple. The other is provide diversity in firms. ፊርም ማለት አሁንም ከኢንተርፕራይዝ ጋር የተያያዘ ነው። ሞስት ኦፍ ዘ ታይም ፊርም ማለት ነጋዴዎች ናቸው ወይም ቢዝነስ ናቸው ወይም ኢንተርፕራይዝ ናቸው እና ሊያወዛግቡ አይገባችሁም እነዚህ ኮርሶች እነዚህ ወርዶች። ምክንያቱም when we say firms it is related with enterprise ከሚባለው ጋር የሚያያዛሉ የንግድ ድርጅቶች ማለት ነው። ስለዚህ ምንድነው ሮላቸው ይላል እዚህ ጋር they provide diversity in firms ይላል። ለምንድነው ዳይቨርሲቲ እንዲኖር ያደረገው ሲባል ኢንተርፕሪኒየር ባይ ኔቸር ሌላው የሰራውን መድገም አይፈልግም። ሌላው የሰራው ላይ የሆነች ነገር መጨመር ወይም ሌላው ለከፈተው ቢዝነስ ግብአት የሚሆን ነገር ማምረት እያለ ምን ይሆናል? ነምበር ኦፍ ኢንተርፕሪኒየርስ በጨመረ ቁጥር ተመሳሳይ ቢዝነስ አይደለም የሚጨምረው፣ የተለያየ ካይንድ ኦፍ ኢንተርፕራይዝስ ናቸው የሚከፈቱ። ስለዚህ ዳይቨርሲቲ ያለ ማለት ደግሞ ለኮንሱመርም ይሁን ለሴለሩ ኢንፑት ፕሮቫይደሩ ብቻ ኢኮኖሚው ሄልዚ እንዲሆን በጣም ያግዛል ማለት ነው። ስለዚህ ዳይቨርሲቲ ቢኮዝ ኦፍ አን ኢንክሪመንት ኢን ነምበር ኦፍ ኢንተርፕሪነርስ ስለሚከሰት ዊ ኮንሲደር ዳት as a role of entrepreneurs on economic development ብለን እንወስዳለን ማለት ነው። And the other role of entrepreneurs on economic development is that they can assure economic independence for themselves, for the society, as well as for the country ማለት ነው። ኢንተርፕሪኒየሮች በበዙ ቁጥር አምራቾች እየበዙ በመጡ ቁጥር ማለት ነው the country will become independent of imports ከውጭ ሀገር ማስመጣትን ታቆማለች እና the country will be free of imports or the dependence on import will reduce and also the materials or the services that we produce inside the country will be exported አይደለ ኤክስፖርት እናደርጋቸዋለን ኤክስፖርት እናደርጋቸው ደግሞ we will be getting the oxygen of any economy which is foreign currency ወይም ዶላር እናገኛለን ስለዚህ ኢንተርፕሪኒየሮች በበዙ ቁጥር whenever the number of entrepreneurs increase in economy then our production increase ያደርጋል ማለት ነው production of good ሊሆን ይችላል production of service ሊሆን ይችላል production increase ያደረገ ማለት ደግሞ ልክ እንደ ቻይና ኤክስፖርተር እየሆነን እንመጣለን ማለት ነው so whenever you are exporter which means you are reducing the balance of trade deficit እየቀነሰን እንመጣለን እና our dependency on import ይቀንሳል import dependencyያችን ከቀነሰ ደግሞ ሀገራችን ነፃ ናት ማለት ይቻላል so we can say that there is an economic independence ማለት እንችላለን because of entrepreneurs for sure በነገራችን ላይ የአሜሪካ ኢኮኖሚ ባክቦን የሚባሉት የጀርባ አጥንት የሚባሉት entrepreneurs መሆናቸውን በዚህ አጋጣሚ ላስታውሳችሁ ፈልጋለሁ ሌላው combine economic factors ይላል economic factors ማለት economic resources ናቸው economic resources የሚባሉት ደግሞ ስኬርስ የሆኑ የሚያልቁ ሪሶርሶች ማለት ናቸው ፍሪ አይደሉም እንደ አየር የምናገኘውና የማያልቅ አይደለም economic resource is a kind of resource which is scarce ነው limited ነው in number
እና እነዚህን ሪሶርሶች ለምሳሌ ሌበር ካፒታል ኤንድ ኦልሶ ማኔጅመንት ኤንድ ኦልሶ ዋት ዊ ኮል ላንድን ኮምባይን አድርገን አውትፑቶችን እናመርታለን ማለት ነው። ቢኮዝ ኦፍ ኢንተርፕሪኒር ሶ ኢንተርፕሪኒሮች ሲኖሩ ዊ ሜክ ዩዝ ኦፍ አወር ሪሶርስስ እነዚህን ሪሶርሶች ተጠቅመን ደግሞ አውትፑት እናመርታለን። አውትፑት አመረትን ማለት ደግሞ ዊ አር አዲንግ ቫሊዩ ቱ አወር ሪሶርስስ ነው። ስለዚህ ደግሞ ለኢኮኖሚክ ዴቨሎፕመንት በጣም ጠቃሚ ነው ማለት ነው። The other role of entrepreneurs in the economic development is they provide market efficiency ይለናል። ይህ ምን ለማለት ተፈልጎ ነው? መጀመሪያ ማርኬት ኤፊሽንሲ ማለት ያለ አግባብ ሴለርስ ፕሮፊትን ሪያላይዝ እንዳያደርጉ ማርኬቱ የሚፈቅድላቸውን ፕሮፊት ብቻ የሚያገኙበት ሁኔታ ማለት ነው። and that will maximize the satisfaction of even the consumer everybody satisfaction ከማርኬቱ ማክሲማይዝ ይደረጋል ማለት ነው። ስለዚህ ይህ ደግሞ ሊሆን የሚችለው በኢኮኖሚክስ በሴለሮቹ መካከል ኮምፒቲሽን ካለ ብቻ ነው። ሶ ኮምፒቲሽን ሊኖር የሚችለው ደግሞ አንዱ ኬዝ ኢንተርፕሪነሮች በበዙ ቁጥር there will be competition ማለት ነው። ሶ because of this reason entrepreneurs will provide market efficiency ይህ ማርኬት ኤፊሽንሲ አለ ማለት ደግሞ ኢኮኖሚክ ዴቨሎፕመንት ላይ በጣም ጥሩ ጥቅም አለው ብለን እንወስዳለን ማለት ነው። and the other thing is accepting risk okay ኢንተርፕሪነሮች እኛ ሪስክ ወስደን ቢዝነስ መክፈት ፈርተን ባንክ ያስቀመጥነውን ገንዘብ በመበደርና በተለያየ ሁኔታ ያንን ገንዘብ በማግኘት ለኛ ኦኬ ሪስኮችን ወስደው ለኢኮኖሚው ሪስክን ወስደው ቢዝነስን ዴቨሎፕ ያደርጋሉ። they will create job opportunity create ያደርጋሉ። they will create market efficiency create ያደርጋሉ። በጠቅላላ ኢኮኖሚክ ዴቨሎፕመንትን ፋሲሊቴት ያደርጋሉ ማለት ነው። ስለዚህ accepting risk is also one of the role of entrepreneurs for economic development የሚለውን ከዚህ አንፃር መውሰድ አለብን ማለት ነው። ኦኬ ተበድረው ሁሉ ሰርተው ነው የሚያድጉትም ሀገሪቷን የሚያሳድጉት። ስለዚህ they take risks on behalf of the others ማለት ነው። ይህንን አንደርስታንድ እናደርጋለን። ሌላው they maximize investors return ማለት ነው። ያው ኢንተርፕሪነሮች most of the time ራሳቸውም ኢንቨስት ያደርጋሉ። ከተቻለ በሼር መልክም ለኢንቨስተሮች ሼር ሸጠው ባለቤት ያደርጓቸዋል። ካልሆነ ደግሞ ሙሉ ለሙሉ እነሱ አይዲያውን እያቀረቡ ኢንቨስተሮች ገንዘባቸውን አቅርበው የሚያድጉበትም ሁኔታ አለ። ስለዚህ because of the way that the entrepreneurs operate በሚያደርጉበት ሪዝን ምክንያት they will realize ማክሲመም አውትፑት ማክሲመም ፕሮፊትን ያገኛል። ያ ማለት ደግሞ ለኢንቨስተሩ ኢንቨስት ላደረገው ገንዘብ ማክሲመም ሪተርን እንዲያገኝ ያግዙታል ማለት ነው። ኦኬ so this is the end of today's tutorial ከዛሬ ቱቶሪያል ላይ ጥሩ አንደርስታንዲንግ ስለ ኢንተርፕሪነሮች ትንሽ ማለት መጠነኛ አንደርስታንዲንግ እንዳገኛችሁ ተስፋ አደርጋለሁ። እንደወደዳችሁትም I hope so ቪዲዮ ከተመቻችሁ እና ለሌሎች ጓደኞቻችሁ ደግሞ መድረስ አለበት ብላችሁ የምታስቡ ከሆነ ሼር እንድታደርጓቸው አደራላለሁ። ከዛ በተረፈ ደግሞ ኮሜንት እና ላይክ በማድረግ ፓርቲሲፔት እንድታደርጉ ጥሪና አቀርባለሁ። በዚህ ርዕስ ላይ በዚህ ጉዳይ ላይም ቱቶሪያል እንዲሰራልን እንፈልጋለን የምትሉ ካላችሁም እዚሁ ኮሜንት ላይ ኮሜንታችሁን መስጠት ትችላላችሁ። ካልሆነም ደግሞ በኢሜል አድሬሴ እኔን ኮንታክት ማድረግ ትችላላችሁ። እሱም ካልሆነ ደግሞ you can use a Facebook page አለው ፎርቲኖ አካዳሚክስ @ፎርቲኖ አካዳሚክስ ብላችሁ ማግኘት ትችላላችሁ። ከዛ በተረፈ ፎርቲኖ አካዳሚክስ ያድግ ዘንድ please click subscribe and let Fortino Academics grow. So until we meet again by other tutorials, see you. Bye bye.